ቀይ ባህርን የምናዋስነን የሚሉ ሀገራት የተለያዩ ተቋሞችን በማቋቋም በቀይ ባህር ደንነት እና የኢኮኖሚ ልማት ዙሪያ ውይይቶችን ያደርጋሉ። እነዚህ ውይይቶች በስፋት ኢትዮጵያን ያገለሉና ኢትዮጵያ የቀይ ባህር ወሳኝ ኃይልና የቀይ ባህር ጉዳይ በግንባር ቀደምትነት የሚመለከታት ሀገር መሆኗን የማይቀበሉ ሀገራት ናቸው። ስለዚህ እንደ አይነቱ ኮንፈረንስ መሰረታዊ የሆነ ብሔራዊ ፋይዳው ኢትዮጵያ በቀይ ባህር ዙሪያ የምትገለል ሀገር አይደለችም። በተለያዩ ታሪካዊ ተውልዳዊ ስተቶች ምክንያት ከቀይ ባህር በትገለል ላለፉት 30 አመታት ክቡር ጠቅላይ ሚኒስትራችን ታሪካዊ ስብራት ባሉት ሂደት በትገለልም ኢትዮጵያ ከቀይ ባህር ጋር ታሪካዊ የሆነ ቁርኝት ያላት ሀገር ነች። መሰረታዊ ህልውናዋ፣ ታሪኳ፣ ተጋድሏ፣ ታላቅነቷ የተመሰረተው በቀይ ባህር ዙሪያ ላይ ነው። ከዚህ ኢትዮጵያን የማግለል ሂደት አንድም በውስጥ በመንሰራቸው አርቆ ያለማስተዋል ችግሮች ነው። ሁለትም በዙሪያችን እና ከኛም ራቅ ባለ ቦታ ያሉ ታሪካዊ ጣላቶቻችን ኢትዮጵያን ከቀይ ባህር የማግለል የረጅም ጊዜ ሴራ አካል ስለሆነ ነው።